ያዘጋጀው ስለታለ እና ፕሮሚስ ላደርግልሽ ፈልጌ ነው። ምን ነው ምን ይሆነ አልገባኝም። ሰላም ሰላም፣ ውድ የሄሉ ቲዩብ ቤተሰቦች እንደምን አላችሁ? እኛ ደህና ነን። ዛሬ ለየት በሚል መንገድ ከች ብለናል። ውድ ቤተሰቦቻችን ዛሬ ሄሉን ሰርፕራይዝ የሚያደርጋት ሰው አለ። በስልክ ምናምን ነው ደውሎ ያገኛል እና ሰርፕራይዙ ምን እንደሆነ አላወቅንም እኛ እስካሁን ሶስታችንም አናውቅም። ቤተሰቦቻችን እንግዲህ ሰርፕራይዙ ምን እንደሆነ ምንም የምናውቀው ነገር የለም። አዎ ልጁ እንግዲህ ደውሎ ነው ያገኘን እና እናንተ ባላችሁበት ሰርፕራይዝ ላድርጋት ብሎን የሆነ ካፌ ቀጥሮናል። ያው እዚህ ማክሲ ካፌና ሬስቶራንት ቀጥሮናል። እንግዲህ እዚህ ሆነን ሄለንም ትመጣለች፣ ደውለንላት እሱም ይመጣል ትመጣለች። ሰርፕራይዙ ምን እንደሆነ ምን እናያለን። ቤተሰቦቻችን እንግዲህ ገለስ ባለ ሀብት ነው መሰለኝ ብራዘር፣ ሰላም ነው ሁሉ ሰላም እግዚአብሔር ይመስገን። ሁላችንም ስለተዋወኩኝ ደስ ብሎኛል። እኔ በጣም ደህና ነኝ። እኛም ደስ ብሎኛል። ናቲ ይባላል። ከእሱ ጋር አውርተናል። በአካል ብዙም እንትን አሁን ይኸው ዛሬ ነው በአካል የተገናኘ ነው። እሱ ደግሞ ጓደኛ ይሄ ጓደኛዬ ነው። ከዚህ ጋር ይተዋወቃል። እንታወቀ ማን ልበላችሁ? እየከበደ ስለማላቃችሁ። እኔ ሰላም ይባላል። ሰላም ዳግም መቅደስ። ካሜራማናችን ደግሞ ጸጋ። ሄሉን ከዚህ በፊት አውቃታል ማለት በዩቲዩብ ነው። እኔም መጀመሪያ ምናምን አውቃት ስራዎቿ ምናምን ነገር ከዛ ለሱ ነግር ያለው ቆይቷል። ይሄ ነገር እኔ ጋር ማለት ከተከሰተ ግልጽ ሰምታችኋል ብዬ አስባለሁ። ሄሉን ነግሬያችኋለሁ ሁሉንም ነገር። ያው በጣም ነው የምወዳት። ያው እንግዲህ ዛሬ እንግዲህ ከባድ ቀን ነው ለእኔ። እኔ ልመስ ጥያቄ ላቀርብላት ነው ማለት ጥያቄ ስላችሁ ጓደኛዬም እንድትሆን ያው ጠይቀው ያለው እሱም ሌላ ላይፍ ያላት አይመስለኝም። ምናልባት የሰማሁት ነገር ደግሞ ብዙም ለእኔም እንትን አላለኝም። እኔ ማለት እኔ የተሻልኩ ሰው ሆኜ ከእሷ ጋር ማለት ለመኖር እፈልጋለሁ። በጣም ነው የምወዳት ማለት እንድታውቁልኝ ብዬ ነው። እናንተም ጓደኞቿ ስለሆናችሁ እናንተን ያው በቪዲዮ አያችኋለሁ። እናንተን ምናምን ነገር በቪዲዮ አያችኋለሁ። እሷም ደግሞ እኔ ከዚህ በፊት ላገኛት ፈልጌ ነበር። እዚህ ያልነበረች መሰለኝ ደብረ ዘይት ነበረች ምናምን ቅርብ ጊዜ ነው የመጣችው። ያው ይህ አጋጣሚ ስለተመቻቸን በጣም ደስ ብሎኛል። ጥያቄን ደግሞ ተቀብላ ደስታችን አንድ ላይ ደስ እንዲላይ ይፈልጋሉ። ጓደኛዬ ያውቃል ብዙ ነገር ማለት በእሷ የተነሳ ብዙ ነገር እንትን እንዳልኩ በቃ ዛሬ በጣም ከብዶኛል። ማወራውን ነገር እየጠፋኝ ነው። ከባድ ነው በእርግጥ ስሜቱ ከባድ ነው። እርግጥ ምን እንደምትል ይፈጠር እንዳለ እኛ ምሰው እንረዳለን፣ ፊል እናደርጋለን ነገሩ እንደሚከብድ። ግን ያው አንዴም ያው ምችስ ሰው ፈልጎ የሚያደርገው ነገር አለ።
ከባድ ነበር። እኛም ደግሞ እሱን ተረድተን ቢያንስ የተወሰነ ተገናኝተን የሚሆንበት ወይም የሆነ ነገር መፍጠር ስላለብን እናንተን ቀድመን ስላገኘን ደግሞ ደስ ይለናል። አውስቲ ብዙ ጊዜ እሱም ሊያወራኝ በብዙ አንግል ሊያወራኝ ሞክሯል። ስለዚህ ጉዳይ የመጀመሪያ ሰሞኑን እየቀለደ መስሎኝ ነበር። እኔም እንደዛ መስሎኝ ነበር። ገና ወቸን ሳምንት በጣም ተጠቅቆኝ ነበር እንዴት እንደሚያገኛት ምናምን። ዛሬ ደግሞ የስራ ቀናችን ነው። ያው እንግዲህ ለየት ያለ ቪዲዮ ነው ዛሬ የምንሰራው ብለን አሳምነናታል። ወደዚህ እንድትመጣ እንጠራታለን። አሁን ያው ነግረናታል፣ ግን እዚህ እንደምንሆን ሁሉም ካሜራማን ሁሉንም ጠርተን በቃ ዝግጁ ስንሆን እንጠራሻለን ብለናት ነው። እሷ ስራ ላይ ስለሆነች ተለማምጃለሁ። ወይ እዚህ መስታወት ፊት ብዙ ሰዓት አውርቼ ነው ቆሚ ነው ምኞታችን ነው። አመሰግናለሁ። አሁን እሷን ደውለን እንጠራታለን። አንተ የሆነ ቦታ ላይ ሄደህ በቃ አይደለ ማየት የለባትም እኛም አታውቅም። ኢንፎርም ነገር አለች እዛች ጋር። እዛ ኦኬ፣ እዛ ነው፣ እዛ ትቸክስ። አዎ፣ ብቻ ነው። እንዴት ነሽ? ሁሉ ሰላም? አዎ፣ ጠፋን። በእናትሽ ካሜራ ማናችን እኮ ስራ ይዞ አይ አሁን መጥተዋል። እየጠበቅንሽ ነው። በቃ ቶሎ ብለሽ ነው ያው እየመሸ ስለሆነ ቤት ውስጥ ስለም አዎ ቤት ውስጥ ስለምንቀርጽ እንትን ይመሽብናል፣ ቤቱ ጨልሟል። እሺ፣ አፍጥኝ የኔ እናት። ሄሎአችን እንዲማስጠበቅሩ ጉንፋን ይዘጋል ነገር ነበር አለን አለን ፈረሙልሽ እና የሆነ ነገር እንጠቀም ፈረሙልኝ አለቃ ኧረ ደስ ይላል ተሳካይ የሆነ ነገር ከመጠቀማችን አዎ የሆነ ነገር ከመጠቀማችን በፊት የምናወራት ያለብን አዎ የምናወራት አጭር የሆነች ጉዳይ አለች ምንድን ነው በነገርሽ ላይ ካሜራ እዛ ጋር አለ አለ ሰላም ነው ካሜራ ማናችን ዳጊ ሰላም ነው ወይ ተብላል ሰላም ነው ዳጊ ምንድነው ምን አስበሽ ዳጊ ንገራት አንተ ብትወራት አይሻል አረ አንተ ንገራት አረ አታስፈራሪ ምንድነው መሰለሽ ይሉ ለስራ አይደል ለም ዛሬ ፈለግንሽ አይ ማለት የሆነ ጉዳይ አለ ለናውራሽ የምፈልገው ጉዳይ አለ እስካሁን ድረስ እኛ እንትን ልንል ሞክረን ነበረ ግን ዛሬ ማወቅ አለብሽ መሰል ምንድን ነው እኛም ዛሬ ነው ያወቅነው እነሱ ዛሬ ነው ያወቁት እኔ ግን ካወቅኩኝ ቆይቻለሁ ነገሩን ካወቅኩኝ ቆይቻለሁ ነግሬያቸው አልነበር እንደ እናንተ ደግሞ ምንድን ነው ያንስ አንተ ብዙ ጊዜ ስለሰማ ማለት እስከሆነ ሰዓት የሆነ ስሜት ውስጥ ነበር ያለሽው አሁን ያ ነገር ትንሽ ቀለል እንዳለሽ እየተሰማን ነው እየተሰማንም ነው እያየንም ነው እና የበል ደግሞ ቀለል እንዲል ፈልጋለሁ ሳሚ በደንብ ያወራሽ ጉዳዩ ቀጥታ ወደ ገደለው ማለት እኔ ማውራት እንደማልችል እያወቅ ቅድም አስረድ ነገርኳቸው አይደል እንደናንተ አዲስ የምትሆኑት ነገር ካሜራ ደቅራችሁ ምናምን ምን መሰለሽ ቆንጆ ሰርፕራይዝ አለ ቆንጆ ሰርፕራይዝ አለ በኔ በበኩሌ ቆንጆ ሰርፕራይዝ ነው ይሄ ሰርፕራይዝ ነው እኔም እንደዛ ነው ማስበው መጥፎ ነገር ብዬ አላስበው አንቺን አሁን ካለሽበት ከጭንቀት ውስጥ አላ ወደ ተሻለ ህይወት ይበልጥ ይበልጥ የተሻለ ህይወት እንድትመሪ የምረዳሽ ሰርፕራይዝ ነው ምንድን ነው ሎተሪ ደረሳችሁ ግማሹ ልሰጥ ዳር ዳር ማለት ዳር ዳር ማለት ስንተው ማለት ሎተሪ እኮ ምናልባት ድንገታዊ ነው
ይሄ ግን ደሞ ለላለኛ ሞን ይጣይቃል። ሎተሪም ግን እድለኛ ሞን ይጣይቃል። ይሄ ደሞ ሞር እድለኛ እንድትሆን ለሞን ይለች ቀጣይ ህይወት እንዲኖርሽ ያረጋኛል። ለሎተሪ ሌላ ምን ማልካበር ዳግ ንገራት እና ሄሎ ምን መሰለሽ እኛ ማለት በቃ ይገድ ዛሬ ልነግርሽ ይገባል። እና ቶሎ ቶሎ ልንገራት እንዴ? ምንም ዳርዳር ማለት አያስፈልግም። ሊያወራሽ የሚፈልግ ሰው አለ። ለአንቺ የተለየ ስሜት እንዳለው ነው የነገረን እና እዚህ ከመምጣትሽ በፊት ለምን እሱ ራሱ መጥቶ ያወራኝ? ያወራሻል፣ ተረጋግ። መጥቶ ያወራሻል፣ ግን እስኮን ያላወራሽ ያው ስለሚፈራሽ ያው የምታፈቅሪው ሰው ትፈሪ ያስፈራል። እንግዲህ ፍቅር በጣም ከባድ ነገር ነው። እሱ ቀጥታ መጥቶ ወደ ጉዳዩ ከመግባት በፊት እኛ ምንድነው ስልሽ ለአንቺ ያለውን ስሜት ሳሚን አጋርቶት ነበረ። ለእኛም አሁን በደንብ ነግሮናል። ዛሬ ነው እኛ የምንሰማው እና ሊያወራሽ እኛም ራሱ ሰርፕራይዝ ሆነናል። ግን እኔ ደስ አለኝ፣ ምክንያቱም ከእንደዚህ አይነት ህይወት በቃ ከዚህ ስሜት ያወጣሻል ብዬ ነው የሚያሰብኩት። ረትቡ ምን ሆነሽ ነው ግን? ደስ ብሎሻል? ምንድን ነው ደስ የሚለኝ? አይደለም በጣም እየተወዛገብኩ ነው። ምን እንደምትሉ ራሱ አትወዛገቢ፣ ብዙ አትወዛገቢ። ግልጽ እኮ ነው ያናግርሽ የሚፈልግ ሰው አለ፣ ስሜቱ መግለጽ የሚፈልግ ሰው አለ፣ የሚወድሽ፣ በጣም የሚያፈቅርሽ፣ በጣም የሚያከብርሽ፣ ለአንቺ ትልቅ ቦታ ያለው ሰው ነው። ለአንቺ ያለውን ፍቅር የምትረጁ እኔ እንኳን ዛሬ ነው ያየሁት። ግን ለአንቺ ያለውን ፍቅር አየር ላይ ነው የተረዳሁት። ምን ስለዚህ ሂሉ ምንድን ነው ተረጋግተሽ እንድታወሪው እንፈልጋለን። ተረጋጊ ምናምን የለም እኮ እዚህ ጋር ማለት ይኸውልሽ ሂሉ እሷን እዚህ አላቀ አብስላችሁ እኮ ጨርሳችሁ ነው የጠበቃችሁ። እሱ እዚህ አልመጣም። አንደኛ ሲመጣ እንዴ እንት እንድትይው አንፈልግም። ያለውን ስሜት ሲነግርሽ ተረጋግተሽ እንድታዳምጪ እንፈልጋለን። እና በቃ ምንም እንትን ከምንል ልጁ ነው እንዴ? እኔ ዞር ልበል ወይስ ታውቂ? ታውቂ ስጭቃ ትሆናለ ትላለ። ቦታ ትንሽቶ ራስን አስተዋወቅ። እሺ ያው ነግሬያለሁ ማለት ከእሱ ጋር ሰው እሷን ለማየት ሁላ በጣም ከብዶኛል። ያው ዛሬ ነው ያየኋት በደንብ ምንድን ነው አትፍራይ ስሜትን በግልጽ ጮክ ብለህ ንገራት፣ የሚሰማህን ንገራት። እሺ ያው ፈጠን ፈጠን ላድርገው ማለት እንትን እኔንም ያለኝ ነው እና ናት ይባላለሁ። እዚህ አካባቢ ነዋሪ ነኝ እና ዩቲዩብ ላይ ስራዎችሽን በጣም እንከታተል ነበር ምናምን ነገር ብዙ ጊዜ ሆኖ ያለው ኮሜንት ጽፍ ነበረ ብዙ ነገር ጊዜ ግን አታይም ይሆናል። ብዙ ጊዜ ሆኖኛል ማለት ሲከታተልሽ እና አፍቅሬሻለሁ ማለት ወድጄሻለሁ ለማለት ነው። ያን ያው አንቺም ዛሬ ነው ማለት የምታውቂኝ አዲስ ሊሆንብሽ ይችላል። ግን እኔ በጣም ቆይቷል እኔ ጋ ትንሽ ጊዜም ቢሆን ያው በፍቅር በጣም ከባድ ጊዜ ነው እና በጣም ነው የሚወድስ። ይሄን ለመንገድ ነው ነገረሽ እኮ ሰማሽ። እኔ አሁን ምንም ብዬ ልመልስ? ምን እኔ እኮ ግራ ገባኝ በጣም ማለት ምን እያሰባችሁ ነው? እኛ ምንም እያሰብን አይደለም ግን ያው ካሜራ ደቅናችሁ ምናምን እኮ ነው የጠበቃችሁ። ኦ ሰርፕራይዝድ? ያው ሰርፕራይዝ ለማድረግ ስለፈለግሽ ማለት። እኔ እንደውም ያሰብኩት ሰፋ አድርጌ ፕሮግራም አዘጋጅቼ ምናምን ነገር እንትን ለማለት ነው። መጀመሪያ እሱ ነው ያወራሁት እንዳገኝሽ የተባበረኝ እሱ ነው። በጣም እንትን እሱ ነው ማለት ይከብዳል በመጀመሪያ እንደውም ምናምን ነገር ስላለኝ ነው እንጂ ቀለል እናድርግ ብለን ነው እንደዚህ አንድ ላይ እያወራን ያለሽን ስሜት ለማወቅ። እኔ እዚህ ጋ ምንም እኮ ልል አልችልም፣ ምክንያቱም አዲስ ነው ገና ያገኘው ማለት ነው። እንዲህ ብዬ ምን ብዬ ነው የምናገረው? ደግሞ ከዚህ በፊት ሚዲያ ላይ ተናገር ያለው አይደል?
የውስጤን ስሜት የምወደው ሰው እንዳለ መቼስ አይተሃል አይደል? አዎ። ማለት አንቺም እንዳለሽ ልክ እኔም የምወደው ሰው እንዳለና እንድታቂልኝ ነው። ያው አንቺ የራስሽን ስሜት ነው የምታቂው። ማለት እኔ በጣም የምወድሽ አንቺ ከምትዩ እንትን በላይ እኔ በአንቺ ተጎድቻለሁ። እኔ ባይዜ ምንም ልልህ አልችልም። በዚህ ሰዓት ምንም አይነት መልስ ልሰጥ አልችልም። የምር የእውነት እኔ ምንም ልል አልችልም። በእኔ ቦታ ሆናችሁ አስቧ እናንተ ሲጀመር። አይ ልጁ ዛሬ በእርግጥ በውስጡ ይዟል። እፈራ ነበር እያለ ነበር ለእኛም ሲያወራ። እፈራ እየቀለ እንደዚህ አይነት ስሜት የመግለጽ ነገር እንትን የለኝም። አራት ጉባናትሽ እዛ ቀልድ እዛ አይደለም። አንቺ መረዳት አለብሽ ነው። ምን ይሆንሽ ነው? አንቺ እንደዚህ አይነት ስሜት ደግሞ ማውጣት አለብሽ። እኔ ሰሞኑን ይሆንሽ አለሽ ያለውን አውቃለሁ። እንደዚህ አይነት ስሜት ውስጥ እንድትወጪ እፈልጋለሁ። ትቡታ ይበናትሽ። እኔ ገና በአካል ገና ማየውን ልጅ ነው እንደዛ ምትይ። አይ ስታዩ ምን ያህል እንደሚወድሽ እና ምን ያህል እንደሚያከብራት ደግሞ እየፈራ እንኳን እየገለጸላት አንቺ በአካል ምናምን ብቻ አንቺ ሚኮማይክን በአካል አይተሽዋል። እንደ እስቲ ተረጃ በአንቺ ቦታ እሺ። እንዴት ልረዳ? እኔ እኮ እዚህ ጋር እኮ የምወደው ሰው አለ። እንዴት ነው የምረዳው? በቃ የምትወጂው ሰው አንቺ ሊሆን አይችልም እንዴ? ይቅርብሻል። ይቅርብሽ? እንዲህ ቀላል ነው? እንዲህ ከአውጥቶ መጣል ቀላል ነው? እንደዚህ ታዲያ ዝም ብሎ በባዶ ሜዳ ተስፋ ማድረግ ምን ይሉታል? አይ እኔ በዚህ ሰዓት በዚህ ምንም ልልህ አልችልም። ምንም አይነት መልስ ልሰጥ አልችልም። የምር በጣም ይገርማል። ነው እንዴ እንዴ ቀላል ነው እንዴ? እስቲ በእኔ ቦታ አስበው። በእኔ ቦታ ሆነ ማሰብ እኮ ነው እንዴ። አንቺም እኮ እንዳንቺ ስሜት የኔንም ማየት ትችይ ነው። ምን የሆነ ነው? ቆይ ነገር እንዴ ዳግ፣ እስቲ ዝም አልክ እኮ አንተ። እስቲ አግዘን። አይ ለምን መሰለሽ ጀመር አንቺ ከምትወጁ ሰው በላይ የሚወድሽ ሰው እዚህ እያወራሽ ያለ። እኛ ሴቶች ደግሞ የሚወደንን ትተን የምንወደው ነው የምንከተለው አብዛኛው ጊዜ ማለት ነው። ይሄ ደግሞ እኛን በጣም ብዙ ጊዜ ይጎዳናል። አላስጨረስሽውም? እሱ እየተናገረ ያለውን ነገር ሌላም አለ አስጨረስሽው። እኔ ማለት ከነሱ በኋላ መስማት ትችያለሽ ለአንቺ ያለንን ቦታ አልቻልኩም ማለት አንቺ እያለሽ እንግዲህ እዚህ ጋር ማውራት አልቻልኩም። ከብዱ ነው ትጥሽ በጣም ግልጽ እንዲሆን በጣም ከአንቺ ጋር ብዙ ነገር አስባለሁ። ወደፊት አብረን እንድንሆን ለመተማመን ያህል ማለት ፍቅሬ እውነትም ካልመሰለሽ እንድታቂልኝ ያዘጋጀው ስጦታ አለና ፕሮሚስ ላደርግልሽ ፈልጌ ነው። ምንድነው? ምን ይሁን አልገባኝም። ማለት የምን ፕሮሚስ? ከዚህ በፊት ታውቃለህ? ታገኛለህ? ለቀጣይ ይመጣል። ከዚህ በፊት ታገኛለህ እንዴ? ለምንድን ነው እንደዚህ የምታረገው? ምን እየሆንክ ነው አንተ? ታገኛለህ? ከዚህ በፊት አንቺ ቃል በምን አንተ እኔ ከዚህ በፊት የምወደው ሰው እንዳለ አልነገርኩሽ? ለምን አልመተው? አልፈልግም እኮ አንድ ነገር ነው። መርሼ ነው በቃ። የምን ድፍረት ነው? ሰው ታገኛለህ? የምን ድፍረት ነው? ትቦ ይሄ እኮ ድፍረት ነው ሲጀመር ማለት ነው። የምን ድፍረት ነው? አላውቅም። መውደዱን ገለጸልሽ። ሌላ ምንድን ነው? ምን አደረገ? መውደዱን ነገር አለ። አሀ እሺ ብዬ ልቀበለው? እንደዛ ነው የምትፈልጊው? አንቺ ነው ሳይሆን አንቺ ሲያስቢ በራስሽ አስቢ እየቀለዳችሁ ነው። እኔ ህይወት ያለኝ ሰው ነኝ። በእሱ ጠየቀኝ ሲታይ ያስታውቃል። ምኑ ነው ሲታይ? አሀ ውስጡን አውቀሽዋል ማለት ነው። ኧረ በእናትሽ እሱ ያወራ ራሱ ይኸውልሽ፣ ማያፈቅርሽ ቢሆን ኖሮ ተንበርክከው ቀለበት ላድርግልሽ። እሱም አይደለም በጥፊ ብለሽም ዝም አለ ታገዘ። ያንሰዋል ጥፊ ሲጀመር፣ ያንሰዋል ጥፊ፣ ያንሰዋል። ግን ተረጁ ምንም ምን የምረዳው ነገር የለም። ማለት እያለቀሰ እኮ ነው ያልቅስ። ካለቀሰ እኔ ምን እናንተ እናንተ ላይ ነው ችግር ያለባችሁ። ማርያምን እናንተ ላይ ነው። በሱ ቦታ ምንድን ነው የምንረዳው? አንተ በእኔ ቦታ ሆነህ አስብ እስኪ። እኔ አሁን ሰሞኑን ደግሞ የምወደው ሰው እንዳለ እየተናገርኩ አልነበረም? ሚዲያ ላይ ባለው መንገድ ልታናግር ይገባል። እና እዚህ ጋር እሱ ምንድን ነው የሚለው? ከአንቺ ይህን አልጠብቅም። ይህን ጠብቀን አይደለም እዚህ ድረስ የጠራንሽ። ኧረ በጣም እንጂ በጣም ቀልዳችሁ አይጠገብም። እሺ በጣም እንጂ እስኪ ተናገራ፣ ተናገር እስኪ። እሺ ልጁን አታስደንግጭ። ይህቺ ምን ያማታል እንዴ? ምን አይነት ጉድ ነው በእናትህ።
እኛ እኮ ቁም ነገርኛ ነሽ ብለን ነው እንድትረዱ። ያ ምን ይሄ ከዚህ ጋር ምን ማገናኘት? በስነ ስርዓት ተነጋግረን እኛንስ እንዴት አንቺ አክብሮን እኮ ነው እዚህ ድረስ የመጣው። እንዲህ አይነት ንቀት ጥሩ አይደለም። የምር የምንም መናቅ አይደለም። እሺ መናቅ አይደለም። መናቅ አይደለም። ምን አልመታም። አንቺ ምን አይነት ድፍረት ነው ሲጀመር እኔን ያገኛል? እንራላ ምንነት ባያብሽ ሲወድሻል አለቀ። አንቺ ሴደሽ አሁን ስለወለደ እንዴ ማያረጋል ሲልሻል እንዴ? አይ ነገር ተረጋ ማለት ስለከበደ በቃ አይዞ አይዞ ለሰው ክብር ይኑርሽ። አያሳዝንሽም እንዴ? አሳቢ ወለ አይደለም። ይሄ ከክብር ጋር ምንም የሚገናኝ ነገር አይደለም። ሲጀመር ልክ ነሽ ግን ስሜት እሱ አሁን ላንቺ አዲስ ሊሆን ይችላል፣ ግን እኔ ብዙ ጊዜ ይነግረኝ ነበር ጓደኛዬም ስለሆነ ማለት ነው። ብዙ ጊዜ ስለ አንቺ ነው የሚያወራው ስራ ቦታ ላይ፣ ሌላ ቦታም እንደዛ ያወራኝ። ግን እንደ አጋጣሚ አሁን አንቺን ያቅሰው አግኝተን ነው የመጣነው። ቢያንስ ምንድን ነው የማትረጂ? አንቺ ብትሆኚ በእኔ ቦታ ብትሆኚ ምን እንደነበረ ምንም እረዳው ነገር የለም ሲጀመር ማለት ነው። አንተ ሲጀመር እኔ አንተ ምንም እረዳት ነገር የለም። ስንት ጊዜ እንደለፈው ስልሽ ምንድነው የምትለፈው? ሳሚ ለእኔ ነገርከኝ? እሱ ለምን ከነሱ እኔን አታናግረኝ? ባለጉዳዩን አይደለም ምንድን ነው የሚከብድ? ስለምፈራ ነው። እና አሁን ከበደ። አሁን ተንበርክከ ስንቴ ማለት ስንት ላይገባሽ ላትረጁ ትችላለች ማለት ስሜቱ አያሳዝንሽም? ደግሞ በዚህ ሰዓት የሚያፈቅርሽን አታገኝም ወይ? አይ እኔ እዚህ ጋር ማለት ነው የማፈቅረው ሰው አለ። እሺ ቀልዳችሁ አይጠገብም ማለት አረ ተው። አስረጁ፣ እሺ አስረጁ፣ በስነ ስርዓት አስረጁ። ስማ እኔ እዚህ ጋር ማለት ነው የምወደው ሰው አለ። እሺ ምንም ሌላ እንትን መደራደርበት ምንም ነገር የለም። ምንም ያስለቅስም ነገር የለም ሲጀመር ማለት ነው። ምንም ያስለቅስ ነገር የለም። እሺ በጣም ትገርማላችሁ። እሺ እንገናኛለን። ዛር በላ ሳልፈኝ በእናትህ ሳም እሷ ነው አላበዛ። አዎ ወዴት ነው የምትሄጂ? ቁጭ በል እሷን ተረጋግተን እናወራታለን። እኛ ሰምቻታለሁ እኮ ማለት እንዲህ ስላልጠበቅኩ ነው እንጂ አውቃት ነበረ ነገርየውም ከባድ እንደሚሆን። ግን እንደዚህ አይደረግም ማለት ሰው ልጅ ወንድ ልጅ እንደዚህ ተንበርክኮ የለመነ በጥፊ ማለት ከሰው አልጠበቅኩም። እንዲህ አይነት ሰው አልመሰለችኝም በፊት ሳውቃት፣ እንዲህ አይነት ሰው አልመሰለችኝም። አሁንም ሁሌም እንደምወዳት ነው። አይዞ እሷ ባረገችው ነገር አንተ ብቻ ሳትሆን እኛም አዝነናል በጣም። እና ያልጠበቀችው ነገር ስለሆነ ምናልባት ሊሆን ይችላል። ወይኔ ናቲ መሄድ ፈልጋሉ ማለት እኔ መሄድበት ስላለ ሁላችሁንም በጣም ማመሰግናቸው። ሳሚ በጣም ማመሰግናቸው። እንደዋወላለን። አረጋጋ አብረው